የኢትዮጵያን የሰላም ስምምነትና ውጤቶቹን በተመለከተ ትናንት ማክሰኞ ህዳር 6 2015 ዓ ም ለጋዜጠኞች በስልክ መግለጫ የሰጡት አንድ የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት ከፍተኛ ባለስልጣን የሰላም ስምምነቱ ዋና ዓላማ ውጊያው እንዲቆም ማድረግ እንደነበረ ጠቅሰው በደቡብ አፍሪካ ፕሪቶሪያ ስምምነቱ ከተፈረመ በኋላ ባሉት 48 ና 72 ሰዓታት ውስጥ ውጊያው ቆሟል ሲሉ ተናግረዋል ይህም ግጭቱን በዘላቂነት ለማቆምና ለችግር የተጋለጡ የህብረተሰብ ክፍሎችን መደገፍ ተዋዋይ ወገኖች እውነተኛ ፍላጎት እንዳላቸው የሚያሳይ ነው ብለዋል በፕሪቶሪያው ስምምነት መሰረት በኬንያ ናይሮቢ ውይይት ተደርጎ ስምምነቱን ተፈጻሚ ለማድረግ የተፈረመው የእቅድ ሰነድ ሁለቱ አካላት ደቡብ አፍሪካ ላይ የተስማሙባቸውን አንዳንድ ቁልፍ ጉዳዮች በተለይም የውጭ ኃይሎችና ከኢትዮጵያ መከላከያ ሰራዊት ውጭ የሆኑ ሌሎች ኃይሎችም ከትግራይ ክልል እንደሚወጡ የሚደነግግ ስለመሆኑም ነው የተናገሩት ይህም የትግራይን ተዋጊዎች ትጥቅ ከማስፈታት ሂደት ጋር ጎን ለጎን እንደሚከ ከናወን በግልጽ ያስቀምጣል በማለት በሰነዱ ተራ ቁጥር ሁለት ላይ የተመለከተውን ጠቅሰዋል ይህ ወሳኝ ነው ያሉት ስማቸው ያልተጠቀሰው እኚህ ከፍተኛ ባለስልጣን ምክንያቱ ደግሞ በኢትዮጵያ ውስጥ የሚንቀሳቀሱ የኤርትራ ኃይሎች ስለመኖራቸው እውቅና የሚሰጥ የመጀመሪያው ነጥብ በመሆኑ እንዲሁም አሁን መውጣት እንዳለባቸው በግልጽ የሚጠቅስ በመሆኑም ነው ሲሉ ነው ያስረዱት በሰሜን ኢትዮጵያው ጦርነት ኤርትራ ከኢትዮጵያ ጦር ጎን ተሰልፋ በመዋጋት ላይ እንደምትገኝ በተደጋጋሚ የገለጸችው ዩና ዩናይትድ ስቴትስ ኤርትራ ጦሯን እንድታስወጣ ጥሪ ስታቀርብ መቆየቱ አይዘነጋም በኢትዮጵያ መንግስትና በህወት መካከል የፕሪቶሪያው የሰላም ስምምነት የሚሆን የውጭ ኃይሎች ከትግራይ ክልል እንዲወጡ የሚደነግገው የናይሮቢው ስምምነት ከተፈረመ በኋላ ከኤርትራ በኩል በይፋ የተሰጠ አስተያየት የለም በትናንትናው መግለጫቸው ላይ ኤርትራ ጦሯን ባታስወጣ ምን እርምጃ ሊወሰድ ይችላል በሚል ጥያቄ የተነሳላቸው የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ከፍተኛ ባለስልጣኑ ማዕቀብ ሊጣል እንደሚችል ጠቁ ቁመዋል። ለጥያቄው የሰጡትን ምላሽ ስምምነቱ የኤርትራ ኃይሎች ብቻ ሳይሆኑ በትግራይ ክልል የሚገኙ የአማራ ልዩ ኃይሎችና የአፋር ሚሊሻዎችም እንዲወጡ የሚጠይቅ ነው በማለት የጀመሩት በስም ያልተጠቀሱት እኚሁ ባለስልጣን የተገቡ ቃል ኪዳኖች ካልተከበሩ ምን ሊፈጠር እንደሚችል አስቀድሜ ማውራት አልፈልግም ምክንያቱም ከኢትዮጵያ መንግስትም ሆነ ከትግራይ ባለስልጣናት የምንሰማው ነገር ለስምምነቱ ቁርጠኛ መሆናቸውን ነው ብለዋል ሆኖም ዩናይትድ ጌትስ ማዕቀብ መጣልን እንደ ፖሊሲ መሳሪያ ልትጠቀም የምትችልበት እድል አለ ካሉ በኋላ የሰብአዊ መብት ጥሰት ተዋናዮችን ተጠያቂ ከማድረግና የስምምነቱን ተፈጻሚነት ከማረጋገጥ አንጻር አስፈላጊ ከሆነ ማዕቀብ ከመጠቀም ወደ ኋላ አንልም ሲሉም አስጠንቅቀዋል የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ከናይሮቢው ስምምነት በኋላ የትግራይ ክልል ልዑካንን ወደ መቀሌ በመለሱበት ወቅት ከህዋት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር መነጋገራቸውን እንዲሁም በትናንትናው ዕለትና ዛሬ በአዲስ አበባ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድ ና ከምክትላቸው አቶ ደመቀ መኮንን ጋር እንደተወያዩም ባለስልጣኑ ተናግረዋል ሁለቱም አካላት ለሰላም ስምምነቱ ተፈጻሚነት ቁርጠኛ መሆናቸውን ለልዩ ልዑኩ እንደገለጹም ነው ያብራሩት ጠቅላይ ሚኒስትር አብይ ትላንት ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ላይ ለሰላም ያላቸውን ቁርጠኝነት በይፋ መግለጻቸውም የሚበረታታ ነው ሲሉ አድንቀዋል ጠቅላይ ሚኒስትሩ በ በትላንትናው የፓርላማ ቆይታቸው የሰላም ስምምነቱን ለመተግበር በታማኝነት የምችለውን ሁሉ ጥረት አድርጋለሁ ማለታቸው የሚታወስ ነው መንግስታቸውም ለዚህ ያለውን ቁርጠኝነት አረጋግጠዋል በስም ያልተጠቀሱት የዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት ከፍተኛ ባለስልጣን ትላንት በስልክ በሰጡት መግለጫ በስምምነቱ መሰረት የሰብአዊ እርዳታ መስመሮች መከፈታቸውንና ወደ ትግራይ ክልል እርዳታ እየገባ እንደሚገኝም ገልጸዋል በተያያዘ የዓለም ምግብ ፕሮግራም ዩኤፍፒ ከሰኔ 2013 ዓ ም ጀምሮ ለመጀመሪያ ጊዜ በጎንደር መስመር ወደ ሰሜን ምዕራብ ትግራይ እርዳታ የጫኑ የጭነት መኪኖች ገብተዋል ሲል ዛሬ በትዊተር ገጹ አስታውቋል በመጪዎቹ ቀናት ማይጸብሪ ከተማ ላሉ ማህበረሰቦች ምግብ ማከፋፈል እንደሚጀምርም የገለጸው ፕ የተባበሩት መንግስታት የሰብአዊ አገልግሎት ወደ ሽሬ የሙከራ በረራ እንዳደረገ ና በቀጣይነት እርዳታ በአየር የማድረስ ስራ እንደሚቀጥልም አመልክቷል ካገረሸበት ካለፈው ነሐሴ ወር በኋላ ለመጀመሪያ ጊዜ ትናንት የህክምና ቁሳቁሶችን የጫኑ ሁለት የጭነት መኪናዎች መቀለ መግባታቸውን የገለጸው የዓለም አቀፍ ቀይ መስቀል ማህበር ኮሚቴም እንዲሁ ዛሬ ደግሞ ወደ ሽሬ የተሳካ የሙከራ በረራ ስለማድረጉ በትዊተር ገጹ አስታውቋል ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ